ሰላም ጤና ይስጥልኝ ውድ የዲጂታል ወርልድ ተከታታዮች፣ እንዴት ናችሁ? በያላችሁ በሰላማችሁ ይብዛ። ለቻናላችን አዲስ ከሆናችሁ ሳብስክራይብ እያደረጋችሁ እላለሁ። ዛሬ ቻፕተር 5 ጂኦግራፊ ኦፍ ኢትዮጵያ ኤንድ ዘ ሆርን ከሚለው ቶፒክ ላይ ዘ ክላይሜት ኦፍ ኢትዮጵያ ኤንድ ዘ ሆርን ፓርት 3 ቪዲዮን እናያለን ማለት ነው። ያም ማለት ዘ ስፓሾ ቴምፖራል ዲስትሪቢሽን ኦፍ ቴምፕሬቸር፣ ዋት ዳዝ ኢት ሚን ዘ ስፓሾ ቴምፖራል ዲስትሪቢሽን ኦፍ ዘ ቴምፕሬቸር ኤንድ ዋት አር ዘ ኤለመንትስ ዊች አር ቴክን ቱ ዚስ ቶፒክ የሚለውን እናያለን ማለት ነው። ስለዚህ አሁን አንድ ባንድ እያየን ስንሄድ አልቲቲዩድ ኢዝ አን ኢምፖርታንት ኤለመንት ኢን ዲተርማይኒንግ የስ አልቲቲዩድ የምንለው ነገር ወይም ከፍታ የምንለው ማለት ነው። አልቲቲዩድ ኢዝ አን ኢምፖርታንት ኤለመንት ኢን ዲተርማይኒንግ ፋር ዘ ቴምፕሬቸር ኦፍ ኢትዮጵያ ኤንድ ዘ ሆርን። አሁን ኢትዮጵያ ውስጥ ያለውን ሙቀት እና እንደገና እንዲሁም በአፍሪካ ቀንድ ሀገራት ለምሳሌ እነ ሶማሊያን ብትወስዱ፣ እነ ኤርትራ፣ ጅቡቲ፣ ሌሎችም ሀገራት እናንተና እኔ የምናውቃቸውን እነ ሱዳንን ብንወስድ፣ ስለዚህ ያለውን የቴምፕሬቸር ልዩነት ወይም ስርጭት የሚወስን ዋነኛ ኢለመንት ወይ ኪ ኢለመንት ማን ነው? አልቲቲዩድ ነው ማለት ነው። እሺ፣ ላቲቱድ፣ ሁሚዲቲ ኤንድ ዊንድስ ዊዝ ቫሪንግ ማግኒቱድ ሃብ ኦልሶ ሲግኒፊካንት ኢምፓክትስ ኦን ቴምፕሬቸር ኮንዲሽንስ ኢን ኢትዮጵያ። እንደገና እንዲሁም በተጨማሪ ላቲቱድ፣ ሁሚዲቲ እና ዊንድስ እነዚህ ላቲቱድ የምንላቸው ነገሮች፣ ሁሚዲቲ እርጥበት የምንለው ነፋስ፣ እነዚህ ሶስት ነገሮች ራሱ ምን ይላሉ? በተለያየ ሁኔታና በተለያየ መጠን ኢትዮጵያ ውስጥ ያለውን የአየር ማለት የሙቀት መጠን ሁኔታ ምን ይላሉ? ይወስናሉ ነው። እሺ፣ ዘ ስፓሻል ዲስትሪቢሽን ኦፍ ዘ ቴምፕሬቸር ኢን ኢትዮጵያ ኢዝ ፕራይመሪሊ ዲተርማይንድ ባይ አልቲቱድ ኤን ላቲቱድ። ስለዚህ አሁን ዘ ስፓሻል ዲስትሪቢሽን ኦፍ ቴምፕሬቸር ኢን ኢትዮጵያ ኢዝ ፕራይመሪሊ ዲተርማይንድ ባይ አልቲቱድ ኤን ላቲቱድ። ስለዚህ ሁለቱ ነገሮች ምንድን ናቸው? ኢትዮጵያ ውስጥ ያለውን ስፓሻል ዲስትሪቢሽን ኦፍ ቴምፕሬቸር ምን ይላሉ? ይወስናሉ። ማንና ማን? አልቲቱድ እና ላቲቱድ ምንላቸው ማለት ነው። እሺ፣ ዘ ሎኬሽን ኦፍ ኢትዮጵያ አት ክሎዝ ፕሮክሲሚቲ ቱ ኢኩዌተር። አሁን ኢትዮጵያ ለምድር ወገብ እንግዲህ ለምድር ወገብ ቅርብ በመሆኑ የተነሳ ዞን ኦፍ ማክሲመም ኢንሱሌሽን ከፍተኛ የሆነ የፀሐይ ጨረር resulted for every part of the country to express overhead sun twice a year. ስለዚህ እንግዲህ as Ethiopia is located close to the equator, the zone of maximum isolation, ያ ማለት insulation ማለት የፀሐይ ጨረር በከፍተኛ ሁኔታ ይደርሳታል። ያም የሆነ በዚህ ምክንያት resulted for every part of the country, በአብዛኛው የኢትዮጵያ የሀገሪቱ ክፍል ምን ይላል? በአመት ሁለቴ ፀሐይ ምን ትላለች? ከአናት ላይ ወይም ደግሞ ከምድር ወገብ ወይም ከምድር ሰቅ ላይ ትሆናለች ነው። ሶ እንግዲህ ይሄ ኢት ኢዝ ናቹራል ሃውኤቨር ኢትዮጵያ አስ ኢት ኢዝ ኤ ሃይላንድ ካንትሪ። ነገር ቢሆንም ሁሉ ኢትዮጵያ በጣም ከፍተኛ ቦታዎች የሚበዛባት ሀገር እንደመሆኗ እንደገና ደግሞ ኤንድ ትሮፒካል ቴምፕሬቸር ኮንዲሽንስ ሃብ ኖ ፉል ስፓሻል ከበሬ። ስለዚህ አሁን ትሮፒካል ቴምፕሬቸር የምንለው ምን የለውም ስፓሻል ከቨሬጅ የምንለውን ነገር አያሟላም። ይህንን ኮንሰፕት በደንብ ለመረዳት ሞክሩ። ዘ አር ሊሚትድ ቱ ዘ ሎላንድስ ኢን ዘ ፕሪ ፓሪስ ይላል። ስለዚህ እነዚህ ሃይላንድ ከንትሪ የምንላቸው ኢትዮጵያ ውስጥ ብዙ ከፍተኛ ቦታዎች አሉ እና የእነሱ ትሮፒካል ቴምፕሬቸር የሚወሰነው በምንድን ነው? በሎላንድ ዘ ሎላንድስ ኢን ዘ ፕሪ ፓሪስ። ሶ ሌላውን ቶፒክ ወደ ሌላው ስናመራ አዌይ ፍሮም ዘ ፕሪፈሪስ ዘ ላንድ ቢግንስ ቱ ራይዝ ግራጁዋሊ ኤንድ ኮንሲደረብሊ። ስለዚህ ከፕሪፈሪስ እየወጣን በሄድን ቁጥር መሬቱ ምን እያለ ሄዳ ከፍ ከፍ እያለ ይሄዳል። ከዛ ክሉሚኔቲንግ ኢን ፒክስ ከፍተኛ ቦታ ላይ ምን ይላል ይደርሳል። ለምሳሌ አሁን እንደ ራስ ዳሽን ሌላም የምናውቃቸው ተራሮች ኢን ቫሪስ ፓርትስ ኦፍ ዘ ካንትሪ። So thus the temperature as it is affected by altitude decreases towards the interior highlands. ስለዚህ ቴምፕሬቸር በምን አፌክት ይሆናል ብለናል ቅድም መጀመሪያ ስንጀምር በአልቲቲዩድ። ስለዚህ ከፍታ እየጨመረ በሄደ ቁጥር ምን ይሆናል የሙቀት መጠን ምን እያለ ነው የሚሄድ እየቀነሰ ነው የሚሄደው። ይህንን ኮንሰፕቹዋሊ ታውቁታላችሁ። አሁን ዝቅተኛ ቦታ ላይ ነው ወይስ ከፍተኛ ቦታ ላይ ነው? በጣም ሙቀቱ ከፍተኛ የሚሆን ስንል ዝቅተኛ ቦታ ላይ ነው አይደል? ስለዚህ አስ አልቲቲዩድ ኢንክሪዝ አልቲቲ ከፍታ እየጨመረ በሄደ ቁጥር ቴምፕሬቸር ምን ይላል? አሁን አስ አልቲቲዩድ ኢንክሪዝ፣ እሺ አልቲቲዩድ እየጨመረ በሄደ ቁጥር ቴምፕሬቸር ምን ያደርጋል? ቴምፕሬቸር ደግሞ ምን እያደረገ ይሄዳል?
እየቀነሰ ይሄዳል ነው። ስለዚህ ቴምፕሬቸር እየቀነሰ ይሄዳል ማለት ያ ማለት ከፍተኛ ቦታ ላይ ያለ ቴምፕሬቸር እና ዝቅተኛ ቦታ ላይ ያለ ቴምፕሬቸር ፍጹም የተለያየ ናቸው ማለት። ከፍተኛ ቦታ ላይ የሙቀት መጠኑ በጣም ዝቅተኛ ሲሆን ዝቅተኛ ቦታ ላይ ደግሞ የሙቀት መጠኑ እጅግ ከፍተኛ ነው ማለት። ስለዚህ ዘ ሚን አኑዋል ቴምፕሬቸር ቫሪስ ፍሮም ኦቨር 30 ዲግሪ ሴንቲግሬድ ኢን ዘ ትሮፒካል ሎላንድስ ቱ ሌስ ዛን 10 ዲግሪ ሴንቲግሬድ አት ኤ ቬሪ ሃይ አልቲቱድ ሳያችሁት። እንዲሁም እኔ እዚህ ጋር ሲያስቀምጠው ምን ይላል እንግዲህ የሚን አኑዋል ቴምፕሬቸር ማለት አመታዊ አማካይ የሙቀት መጠኑ በዝቅተኛ ቦታዎች ላይ እስከ 30 ዲግሪ ሴንቲግሬድ ሲደርስ ከፍተኛ ቦታዎች ላይ ደግሞ እስከ 10 ዲግሪ ሴንቲግሬድ ይደርሳል ማለት ነው። ሚን አኑዋል ቴምፕሬቸር ሲባል የ12ቱን ወራት ቴምፕሬቸር ለስንት ወስደን ከደመርን በኋላ ለ12 ስናካፍለው የምናገኘው ማለት ነው። ስለዚህ ትሮፒካል ሎላንዶች ላይ እስከ 30 ዲግሪ ሴንቲግሬድ ሲደርስ አት ቬሪ ሃይ አልቲቲዩድ ላይ እስከ 10 ዲግሪ ሴንቲግሬድ ይደርሳል ነው። እሺ ዘ ባሌ ማውንቴንስ አር አመንግ ዘ ሃይላንድስ። እሺ ለምሳሌ የባሌ ተራሮች ብሔራዊ ፓርክ የምንለው አካባቢ ከኢትዮጵያ ውስጥ ካሉ ከፍተኛ ቦታዎች ተጠቃሽ ወይም አንዱ ሲሆን ዌር ዘ ሎወስት ሚን አኑዋል ቴምፕሬቸር አር ሪከርዳ። ስለዚህ እንግዲህ ባሌ ማውንቴን ላይ ወይም ደግሞ የባሌ ተራሮች ከብሔራዊ ፓርክ ወይም ከፍተኛ ቦታ ላይ እዛው አካባቢ በጣም እጅግ ዝቅተኛ የሆነ አማካይ የሙቀት መጠን ምን ይላል ይመዘገባል። ለምን? ቢኮዝ ዘ ባሌ ማውንቴን ሃዝ ዘባሌ ማውንቴን ሳፏት ኤ ሃይ አልቲቲዩድ። ምክንያቱም ከፍታቸው ምን ስለሆነ ከፍተኛ ስለሆነ ማለት ነው። ስለዚህ ዘ ሃይስት ሚን ማክሲመም ቴምፕሬቸር ኢን ዘ ካንትሪ ኢዝ ሪከርድድ ኢን አፓር ዲፕሬሽን። ይሄ ይታወቃል። በኢትዮጵያ ውስጥ እንግዲህ እስካሁን ድረስ በጣም ከፍተኛ የሆነ አመታዊ የሙቀት መጠን የሚመዘንበት ማለት ይቅርታ የሚመዘገብበት ቦታ ማነው? አፋር ዲፕሬሽን፣ የአፋር ዝቅተኛ ቦታ ምንለው ማለት ነው። ይሄ ዳሎል ምንለው አካባቢ ማለት ነው። እሺ ዘ ዳሎል ዲፕሬሽን ምንለው አካባቢ። ስለዚህ ዘ ሃይስት ሚን ማክሲመም ቴምፕሬቸር ኢን ዘ ካንትሪ ኢዝ ሪከርድድ ኢን ዋት አፋር ዲፕሬሽን። ስለዚህ ሁለቱ ተቃራኒ ናቸው ማለት ነው። ዘ ባሌ ማውንቴን ላይ ከሄድን ዘ ሎውስት ሚን አኑዋል ቴምፕሬቸር ሲመዘገብበት፣ አፋር ዲፕሬሽን ላይ ስንሄድ ደግሞ ዘ ማክሲመም ቴምፕሬቸር የሚመዘገብበት ማለት ከፍተኛ የሆነ የሙቀት መጠን የተመዘገብበት ቦታ ነው። ሽድ ሞር ኦቨር በተጨማሪም ሎላንድስ ኦፍ ኖርዝ ዌስተርን እንዲሁም ደግሞ በተጨማሪ የሰሜን ምዕራብ ዝቅተኛ ቦታዎች ኤንድ ዌስተርን ኤንድ ሳውዝ ኢስተርን እንደገና ደግሞ የምዕራብና የደቡብ ምስራቅ ኢትዮጵያ ዝቅተኛ ቦታዎች ኤክስፔሪንስስ ሚን ማክሲመም ቴምፕሬቸር ኦፍ ሞር ዛን 3 ዲግሪ ሴንቲግሬድ። አሁን እናንተ ተርም ሪሌት ለማድረግ ሞክሩ። አሁን ለምሳሌ ሎላንድ እንግዲህ ሎላንድ የሚለው ሎላንድ ሚል ወርድ ካያችሁ ሎላንድስ ሚል ወርድ ካያችሁ ግዴታ ከእሱ ጋር ማች ማድረግ ያለባችሁ ምንድነው ማክሲመም ቴምፕሬቸር ነው። ማክሲመም ዋት ቴምፕሬቸር፣ ማክሲመም ቴምፕሬቸር ኮንሴፕቹዋል ኢንዲሲዝ ነው ቴምፕሬቸር ነው። እሺ ሃይላንድ ከተባላችሁ ከፍተኛ ቦታ ከሆነ ምንድነው አሁን ሃይላንድ ከተባለ ሃይላንድ ማለት ከፍተኛ ቦታ ማለት ሃይላንድስ ወይም ደግሞ ምን ማለት ነው ሃይ አልቲቲዩድ እንደማለት ነው። ወይም ሃይ አልቲቲዩድ ከሚል ኮንሰፕት ካገኛችሁ ሃይ አልቲቲዩድ አሁን አልቲቲዩድ ጥያቄ ላይ ነው። አሁን በብዛት እንደዚህ አይነቱ ነገሮች ተርሞች የሚሸውዷችሁ ብዬ ስለማስብ ነው። ስለዚህ እንደዚህ ከሆነ ምንድነው የሚሆነው ላወር ምን ይሆናል ላወር ወይም ሚኒመም ማለት ትችላላችሁ። ላው ቴምፕሬቸር ወይም ደግሞ እሺ ሚኒመም ቴምፕሬቸር ኢዝ ላው ቴምፕሬቸር ወይም ደግሞ ዘ ላውስ ቴምፕሬቸር ማለት ትችላላችሁ። ላውስ ቴምፕሬቸር የሚለውን ተርም ወስዳችሁ ማገናኘት አለባችሁ ማለት። ስለዚህ እንዲያደርጋችሁ ትረዱታላችሁ። እሺ environmental influences have their own traditional experiences in Ethiopia. And there are local terms denoting the temperature zones as shown in the table below. አሁን እናንተና እኔ የምናቃቸው environmental አካባቢው እንደ የአካባቢው የሚለያዩ ግን በጣም ታዋቂ የሆኑ ወቅቶች አሉ። ምን የሚሉ የኢትዮጵያን የሙቀት መጠን የሚወስኑ ማለት ነው። እሺ the local terms that denoting the temperature zones as shown in the table. ለምሳሌ temperature versus altitude ስንወስድ altitude ለምሳሌ ይላል altitude እዚህ ጋር ነው በደንብ አንደርስታንድ የምታረጉት altitude
The altitude is from 3,300 and above. ለምሳሌ ከፍታው ከ3300 እስከ እና ከዛ በላይ ሲሆን ሚን አኑዋል ቴምፕሬቸሩ ስንት ነው የሚሆን? 10 ዲግሪ ሴንቲግሬድ እና ከዛ በታች ይሆናል ይላል። አያችሁት? ስለዚህ ከአስ አልቲቲዩድ ኢንክሪዝ ዘ ቴምፕሬቸር ኦፍ ዘ ኢንቫይሮንመንት ኦር ዘ ሃቢታት ኢዝ ዋት ዲክሪዝ ይሆናል ማለት ነው። ወይም ዘ የስ እንዲህ ብላችሁ መረዳት ትችላላችሁ። ስለዚህ ዲስክሪቢሽኑ መገለጫው ምን ይሆናል? ያ ማለት ሎካል ተርምስ ወይም ደግሞ ሎካል ኔሙ ምን ይባላል? ኩል ይባላል። በጣም ቀዝቃዛ ማለት ነው። ሎካል ኢኩቫለንቱ ምን ይባላል? ውርጭ። እሺ፣ ማቺንግ ላይ ነው በብዛት እንደዚህ አይነት ጥያቄዎችን ሊጠይቋችሁ የሚችሉ። እሺ፣ አልቲቲዩድ ፍሮም 2300 አውቱ 300 3000 ይቅርታ 3300 ወይም ደግሞ ከ2300 እስከ 3300 የከፍታው ከ2300 እስከ 3300 በዚህ ሬንጅ ውስጥ ሲገኝ የሆነ ቦታ ሬንጁ ከፍታው ከ2300 በ2300 እና በ3300 መካከል ሲሆን ሚን አኑዋል ቴምፕሬቸሩ ከ10 ዲግሪ ሴንቲግሬድ እስከ 15 ዲግሪ ሴንቲግሬድ ይደርሳል ይላል። ዲስክሪቢሽኑ ምን ይባላል? ኮል ቴምፕሬቸር እንለዋለን ነው። እሺ፣ ሎካል ኢኩቫለንቱ ምን ይባላል? ደጋ። አሁን ለምሳሌ ይሄ አካባቢ በጣም ውርጭ ነው፣ ይሄ አካባቢ ደግሞ ኢትዮጵያ ውስጥ ደጋ ነው እንላለን። ወይና ደጋ፣ ቆላ፣ በራያ ነው የምንጠራቸው ቦታዎች ማለት ነው። ግን ስንጠራቸው ግን ከምን ዲፔንዲንግ ኦን አልቲቲዩድ ኤንድ ሚን አኑዋል ቴምፕሬቸር ነው ማለት ነው። ስያሜ የሰጠናቸው ከዚህ ተነስተን ነው እንጂ ዝም ብለን አይደለም ማለት ነው። እሺ፣ አልቲቲዩድ ፍሮም 1500 አብቱ 230። እሺ፣ ሚን አኑዋል ቴምፕሬቸር 15 አብቱ 20 ዲግሪ ሴንቲግሬድ። እሺ፣ ዲስክሪቢሽኑ ምን ይባላል? ቴምፕሬት ዞን ይባላል። ቴምፕሬት ዞን። ሎካል ኢኮቫላንቱ ምን ይባላል? ወይና ደጋ፣ ወይና ደጋ ይባላል። እሺ፣ ቀጥናን ደግሞ የከፍታው ከ500 እስከ 1500 ከፍታው ከ500 እስከ 1500 ይሄ ሚን አኑዋል ቴምፕሬቸሩ ከ20 ዲግሪ ሴንቲግሬድ እስከ 25 ዲግሪ ሴንቲግሬድ ይሆናል ማለት ነው። አያችሁት? አልቲቲዩድ እየቀነሰ ሲመጣ ቴምፕሬቸር ምን እያለ ነው እየሄደ ያለው? እየጨመረ ነው። ቁጥሩን በደንብ አስተውሉት። እሺ፣ ከዛ የዚህ ደግሞ ሚን አኑዋል ቴምፕሬቸሩ ከ20 እስከ 25 ዲግሪ ሴንቲግሬድ ያ የሆኑ አካባቢዎች ምን ይባሉ? ዋርም ቴምፕሬት ይባላሉ። ሎካል ኢኮቫለንታቸው ምን ይባላል? ቆላ ይባላል ማለት ነው። እሺ፣ አልቲቲዩድ ቢሎ 500 ሜትር ዘ ሚን አኑዋል ቴምፕሬቸር ኢዝ 25 ኤንድ አበብ ዞዝ ፕሌስስ አር ዲስክሪፕሽን ዲስክራይብድ አስ ኳት ሆት ኤንድ ሎካል ኢኮቫለንት ኢዝ ጊቨን አስ በረሃ። ስለዚህ አሁን አልቲቲዩዳቸው ከ500 ሜትር በታች እንደገና ሚን አኑዋል ቴምፕሬቸራቸው ደግሞ ከ25 ዲግሪ ሴንቲግሬድ 25 ዲግሪ ሴንቲግሬድ እና ከዛ በላይ ከሆነ ሎካል ዲስክሪፕሽናቸው ምን ይባላል? ሆት። ሎካል ኢኮቫለንቱ ደግሞ በረሃ እንለዋለን ነው። ስለዚህ እንዲህ ያደርጋችሁ ይህን ሰንጠረዥ አንድ መያዝ አለባችሁ። እሺ፣ ራይት ዘ ሎካል ተርምስ ዛት ዴኖቲንግ ዘ ቴምፕሬት ዞንስ ኢን ኢትዮጵያ ከተባላችሁ ራሷን ወይም ደግሞ ሎካል ኢኮቫለንቱን ከተጠየቃችሁ ወይም ደግሞ ዲስክሪፕሽኑን ከተጠየቃችሁ መዘርዘር አለባችሁ። አምስት ናቸው። ለምሳሌ ሎካል ኢኮቫለንት ስትባሉ ውርጭ፣ ደጋ፣ ወይና ደጋ፣ ቆላ ኤንድ በረሃ ትላላችሁ። ዲስክሪቢሽኑ ደግሞ ከሆነ ኩል ቴምፕሬት፣ ቴምፕሬት ዋርም ቴምፕሬት ኤንድ ሆት ብላችሁ አምስቶቹንም መዘርዘር አለባችሁ። እስቲ በቅደም ተከተል ብታደረጉት ራሱ ጥሩ ነው። ከዛ በኋላ አልቲቲዩዱ እና ሚን አኑዋል ቴምፕሬቸሩ ማስታወሱ ቀላል ነው ማለት ነው። እሺ፣ እንቀጥላለን። እሺ፣ ዘ ቴምፖራል ዲስትሪቢሽን ኦፍ ኢትዮጵያን ቴምፕሬቸር ኢዝ ካራክተራይዝድ ባይ ኤክስትሪምስ። ደግሞ አሁንም ይሄ ማለት ተቀያያሪ የሆነው ወይም ቫሪያብል የሆነውን የኢትዮጵያን የሙቀት መጠን ወይም የሙቀት ስርጭት የሚያሳዩ በጣም ኤክስትሪም የሆኑ እጅግ ስትሪክት የሆኑ ምኖች አሉ፣ ተርሞች አሉ። እነሱ ምን ምን ናቸው ስንል ዘ ሜጀር ኮንትሮል ዲተርማይኒንግ ኢትስ ዲስትሪቢሽን አር ላቲቲዩድ፣ አንደኛው ላቲቲዩድ ነው፣ ኤንድ ክላውድ ከቨር። ምንድን ላቲቲዩድ እና የደመና መሸፈን። ዘ ሜጀር ኮንትሮልስ ዲተርማይኒንግ ኢትስ ዲስትሪቢሽን አር ላቲቲዩድ ኤንድ ክላውድ ከቨር። However, some parts of the country enjoy a temperate climate. ነገር ግን አብዛኛዎቹ የሀገሪቱ ክፍሎች ወይም የኢትዮጵያ ክፍሎች ቴምፕሬት ክላይሜትንም ምን ያደርጋሉ? በሙቀት የተሸፈነ የአየር ንብረትም አላቸው ነው። ስለዚህ in the tropics, the daily range of temperature is higher and the annual range is small. አሁን in tropics ስናይ በትሮፒክስ አካባቢ ስናይ ይላል የየቀኑ የቴምፕሬቸር መጠን
በጣም ከፍተኛ ነው። ከዛ እንደገና አመታዊ የሙቀት መጠኑን ግን ስንወስድ ምንድነው እጅግ ዝቅተኛና ትንሽ ነው ማለት ነው። ወይራስ ዘ ሪቨርስ ኢዝ ትሩ ኢን ዘ ቴምፕሬት አልቲቲዩድ። ነገር ግን ይሄ ደግሞ ሪቨርስ ይሄ የዚህ ተቃራኒ ደግሞ ለማን ይሰራል ማለት ነው? ዘ ቴምፕሬት አልቲቲዩድ ለቴምፕሬት አልቲቲዩድ ይሰራል ማለት ነው። እንዲህ ያለን መቀጠል እንችላለን። ስለዚህ በቴምፕሬት ዞን ከሆነ በትሮፒክስ ያለውን ሐሳብ ምን ማለት ነው? ሪቨርሱን መጠቀም ማለት ነው። ኢን ኢትዮጵያ አስ ኢን ኦል ፕሌስስ ኢን ዘ ትሮፒክስ ዘ ኤር ኢዝ ፎረስት ፍሪ ኔሽን። በኢትዮጵያ እንዲሁም ሁሉም ቦታዎች ማለት ይቻላል ማን የትሮፒክስ የሚያካትታቸው አካባቢዎች ማለት ነው ዘ ኤር ኢዝ ፎረስት ፍሪ ኤንድ ምንድን ነው አየሩ ከፎረስት ነፃ ነው። አንድ ቼንጅስ ኢን ሶላር አንግልስ ከሶላር አንግልም ራሱ ነፃ ነው። አር ስሞል ሜኪንግ ኢንተንስ ሶላር ራዲሽ የስ እያልን መቀጠል እንችላለን ማለት ነው። ስለዚህ ኢትዮጵያንስ ዴይሊ ቴምፕሬቸር አር ሞር ኤክስትሪም ዛን ኢትስ አኗል አቬሬጅስ። ስለዚህ ኢትዮጵያንስ ዴይሊ ቴምፕሬቸር አር ሞር ኤክስትሪም ዛን ኢትስ አኗል ኳት አቬሬጅስ ከቀድሞ ኮንሰፕት ተነስተን ማለት ነው። እሺ ዘ ዴይሊ ማክሲመም ቴምፕሬቸር ቫሪስ ፍሮም ኤ ሃይ ኦፍ ሞር ዛን 37 ዲግሪ ሴንቲግሬድ ኦቨር ሎላንድስ ኢን ዘ ኖርዝ ኢስት ኤንድ ሳውዝ ኢስት ቱ ኤላው ኦፍ አባውት 10 ዲግሪ ሴንቲግሬድ አፕ ቱ 15 ዲግሪ ሴንቲግሬድ ኦቨር ዘ ኖርዝ ዌስተርን ኤንድ ሳውዝ ዌስተርን ሃይላንድስ። አዚጋው ማየት የሚቻለው ምንድነው እንግዲህ የየቀን ወይም የየቀን አሁን በየቀኑ ሪከርድ የሚደረገው የሙቀት መጠን ከምንድነው እኒ ከፍተኛ የምንለ ኖርዝ ኢስት ሰሜን ምስራቅና ደቡብ ምስራቅ አካባቢ ያሉ ዝቅተኛ ቦታዎች ላይ በየቀኑ የሚመዘገበው የሙቀት መጠን ከ37 ዲግሪ ሴንቲግሬድ በላይ ሁሉ ሊደርስ ይችላል ይላል። ነገር ግን በሰሜን ምዕራብና ሰሜን ምዕራብ ኖርዝ ኢስተርን ነበር ቅድም፣ አሁን ሰሜን ምዕራብ። በሰሜን ምዕራብና በደቡብ ምዕራብ አካባቢ የሚገኙ ከፍተኛ ቦታዎች እሺ በየቀኑ የሚመዘገበው የቴምፕሬቸር መጠን በ10 ዲግሪ ሴንቲግሬድ እና በ15 ዲግሪ ሴንቲግሬድ መካከል ነው ይላል። እንግዲህ እዚህ ጋር ማየት ያለባችሁ ነገር ከፍተኛ ቦታዎች ያላቸው የሙቀት መጠን እጅግ በጣም ዝቅተኛ ነው፣ ዝቅተኛ ቦታዎች ደግሞ ያላቸው የሙቀት መጠን በጣም ከፍተኛ ነው። እንዲሁም ለኑሮ ራሱ እጅግ በጣም አስቸጋሪ ነው ማለት ነው። እነዚህም ቦታዎች እንግዲህ እዛው አካባቢም የመጣችሁ ልጆች ልትኖሩ ትችላላችሁ። እንደገና ደግሞ በተለያየ ሁኔታ ስታጠኑ ደግሞ እነዚህን ኮንሰፕቶች እዚህ በፊትም አውቃችኋቸው ሊሆን ይችላል ብዬ አስባለሁ። ስለዚህ ዘ ቫሪሽን ኢን ዘ አማውንት ኦፍ ሶላር ራዲሽን ሪሲቭድ ዴይሊ ኢዝ ስሞል ስሮት ዘየ። በዚህም ምክንያት ይላል ዘ ቫሪሽን ኢን ዘ አማውንት ኦፍ ሶላር ራዲሽን ሪሲቭድ ዴይሊ ኢዝ ስሞል ስሮት ዘየ። አስ ኦልሬዲ ኤክስፕሌንድ ዘ ቴምፕሬቸር ኢዝ ሃይ ዱሪንግ ዘ ዴይ ታይም ኢን ዘ ሳም ፕሌስስ ኤንድ ኢዝ ኮንሲደራብሊ ሪዲዩስድ አት ናይት ሪዛልቲንግ ማክሲመም ዲፈረንስ ኢን ዘ ዴይሊ ሬንጅ። ስለዚህ ከላይ በየገለጽን በመጣ ነው ኮንሰፕት መሰረት ዘ ቴምፕሬቸር ኢዝ ሃይ ዱሪንግ ኳት ዴይ ታይም ቀን ከቴምፕሬቸሩ ምንድን ነው ከፍተኛ ሲሆን በተወሰኑ ያም ማለት በተወሰኑ አካባቢዎች ላይ የቀን የሙቀት መጠን ምንድን ነው ከፍተኛ ሲሆን ኢዝ ኮንሲደራብሊ ሪዲዩስድ እየቀነሰ ይመጣል። ወደ ማታ አካባቢ ደግሞ ምን ይላል ይቀንሳል። ሪዛልቲንግ ማክሲመም ዲፈረንስስ ኢን ዴይሊ ሬንጅ በት ኢን ዘ ኬዝ ኦፍ መንዝሊ አቨሬጅ ይላል። ግን እሺ ወርሃዊ የሙቀት መጠኑን ወርሃዊ አማካይ የሙቀት መጠን ስንወስድ ግን ቫሪሽን ኢዝ ሚኒማል ልዩነቱ ምንድነው እጅግ በጣም ዝቅተኛ ይሆናል። ኤንድ ዘ አኑዋል ሬንጅ ኦፍ ዘ ቴምፕሬቸር ኢዝ ስሞል አኑዋል ሬንጅ ኦፍ ቴምፕሬቸሩ ግን ምን ይሆናል እጅግ ዝቅተኛ ይሆናል። ዚስ ሆልድስ ትሩ ኢን ቦዝ ዘ ሃይላንድስ ኤንድ ሎላንድስ። እነዚህ ከላይ ያነሳናቸው ኮንሰፕቶች ለምንና ለምን ይሰራሉ? ለዝቅተኛ ቦታ ለከፍተኛ ቦታ ይሰራሉ ማለት ነው። እሺ በጣም አሪፍ። ኢን ኢትዮጵያ ኤንድ ዘ ኤልስዌር ኢን ዘ ሆርን ዘ ቴምፕሬቸር ሾውስ ሲዝናል ቫሪሽንስ። እንግዲህ ኢትዮጵያና ሌሎችንም የአፍሪካ ቀንድ ሀገራትን ጨምሮ የቴምፕሬቸር ሙቀት የሚያሳየው ምንድን ነው ወቅታዊ ልዩነት እንደሚያመጣ ነው ሲዝናል ቫሪሽንስ። ፎር ኤግዛምፕል መንዝስ ፍሮም ማርች ቱ ጁን። ለምሳሌ ከማርች እስከ ጁን ያሉ ወራትን ብንወስድ ኢን ኢትዮጵያ ሀ ሪከርድ ሶ ሃይስት ቴምፕሬቸር። አሁን በኢትዮጵያ እንደ ኢትዮጵያ ካየን ከማርች እስከ ጁን ያሉት ወራቶች እነዚህ ወራቶች
ኢትዮጵያ ውስጥ ምንድነው እጅግ በጣም ከፍተኛ የሆነ የሙቀት መጠን የሚመዘገብባቸው ወቅቶች ናቸው ማለት። አያችሁት እንግዲህ ምና ሲዝናል ቫሪሽን አመጣ ማለት። ኮንቨርስሊ ላው ቴምፕሬቸር አር ሪከርድ ፍሮም ኖቬምበር ቱ ፌብራሪ፣ ከኖቬምበር እስከ ፌብራሪ ደግሞ ምንድነው በጣም ዝቅተኛ የሆነ ተቃራኒ የሆነ ከማርች እስከ ሰኔ ከማለት ከማርች ቱ ጁን የተመዘገበውን የሙቀት መጠን ተቃራኒ በተቃራኒ ምንድነው እጅግ በጣም ዝቅተኛ የሆነ ሙቀት ምን ይላል ይመዘገባል ነው። ከመች እስከ መች ባለው ወቅት ኖቬምበር ቱ ፌብራሪ። It is not easy to observe distinct variation in temperature between seasons as the sun is always high in tropics. It is not easy. ነገር ግን ትሮፒክስ ላይ ግን ካየን ይላል ምንድነው የሙቀትን ልዩነት ምንድነው ስትሪክትሊ መለየት አስቸጋሪ ይሆናል። Why? Because as the sun is always high in the tropics. So, however, there is a slight temperature increase in summer. ክረምት ላይ ደግሞ ምንድነው ሙቀት በተወሰነ መጠን ምን ይላል ይጨምራል ይለናል። እሺ the southern part of Ethiopia receives highest records of temperature in autumn and እሺ አሁን የኢትዮጵያ ደቡቡ ክፍል ከፍተኛ የሙቀት መጠን የሚመዘገበው መቼ ነው የሚመዘገበት መቼ በመቼ ወቅት ነው በትባሉ ወቅቱ ማነው autumn and spring ይሆናል ማለት በautumn እና spring following the relative shift of the sun whereas in the northern part of the country እንደገና በተቃራኒ ደግሞ የደቡቡ የሀገሪቱ የኢትዮጵያ ክፍል ደግሞ ከፍተኛ የሙቀት መጠን የሚመዘገበው መቼ ላይ ክረምት ላይ ማለት ነው። ክረምት ላይ ያ ማለት ሰኔ ሐምሌና ነሐሴ ላይ ማለት ነው። is characterized by the higher temperature እያለን ማየት እንችላለን ማለት ነው። ስለዚህ it has to be noted that certain seasons should have special considerations. For instance, unlike other parts of Ethiopia, the southern and the southwestern highlands experiences reduced temperature. ስለዚህ በዚህ ምክንያት ከሌሎቹ የኢትዮጵያ ክፍሎች በተለየ የደቡብና የደቡብ ምዕራብ ኢትዮጵያ አካባቢዎች ምንን ከፍተኛ ቦታዎች ምንድነው የእጅግ በጣም የቀነሰ የቴምፕሬቸር ምንድን የሙቀት መጠን ይኖራቸዋል ነው። This is because the temperature and the amount of energy reaching the surface is directly related with the directness of the sun. አሁን ጥያቄ ላይ አሁን why the southern and the western highlands experience a reduced temperature with unlike other parts of Ethiopia በተባሉ because the temperature and the amount of energy reaching the surface is directly related with the directness of the sun ብላችሁ መመለስ ትችላላችሁ ማለት ነው። So the direction of rain bearing winds leeward or windward side also determines the temperature variations in the mountainous regions እያልን እንዲህ ማየት እንችላለን። ስለዚህ part 3 ቪዲዮን በዚህ ጨርሻለሁ። በpart 4 ቪዲዮ እንገናኛለን። እሱም ፓርት 4 ቪዲዮአችንም የሚያተኩረው ዘ ስፓሾ ቴምፖራል ዲስትሪቢዩሽን ኦፍ ሬንፎል። አሁን ዘ ስፓሾ ቴምፖራል ዲስትሪቢዩሽን ኦፍ ቴምፕሬቸርን አይተናል። ስለዚህ ቀጥለን ደግሞ በፓርት 4 ቪዲዮ ዘ ስፓሾ ቴምፖራል ዲስትሪቢዩሽን ኦፍ ሬንፎል የሚለውን በደንብ ለማየት እንሞክራለን። ስለዚህ አሁንም በድጋሚ ለሰብስክራይብ ሳታደርጉ የምታዩ ልጆች ካላችሁ ፕሊስ ሰብስክራይብ ያደረጋችሁ እንዲሁም ቪዲዮን ከወደዳችሁ ላይክ፣ ለሌላ ልጆች ደግሞ እንዲዳረስ በተለያዩ ሶሻል ሚዲያዎች ላይ ሼር በማድረግ በተተባበራችሁን በታሳዩ ደስ ይለኛል። ያ ማለት ቴሌግራም ላይ፣ ፌስቡክ ላይ፣ ኢንስታግራም የተለያዩ መተጣቀሙት እንት ላይ ሼር ማድረግ ትችላላችሁ። ስለዚህ በቼፓርት 4 ቪዲዮ እንገናኛለን። አመሰግናለሁ። ጨርሻለሁ። እስከንገናኝ መልካም ጊዜ።